ይህ የአርሰዲ ሐይቅ ወይም ሆራ አርሰዲ በኦሮሞ ብሔረሰብ በየዓመቱ የሚከበረው የኢሬቻ በዓል ለማክበር በርካቶች የሚሰባሰቡበት ነው። በዓሉ ከዚህ ሐይቅ በተጨማሪ በሌሎች 5 የውሃ አካላትና በ8 ተራሮች በተለያየ ወቅት ይከበራል። በኋላ የሚደረገው ምዝጋናው እዝጋቤር ሆይ ክረምቱን አሳልፈን ወደ ጸዳ የምንወጣበት በመልካ ላይ የምናረገው ኢሬቻ ምዝጋና ማቀረቢያ ነው። ሁለተኛው ደግሞ በተራራ ላይ የሚደረገው ዝናቡ ሲያጥር ችግሩን እንዲያቃልለት ራብ ቸነፈሩን እንዲያቆምለት የሚጠይቅበት 2 የምዝጋና ማቀረቢያ ቀኖች አሉ። ወቀማው ማማይ ኢሬቻን ጨምሮ በኦሮሞ ብሔረሰብ የሚከበሩ የተለያዩ በዓላት ላይ የሚደመጡ ባህላዊ ዜማዎችን በዘመናዊ መልኩ በማቅረብ ይታወቃል። ድምጻዊ ጋሮ ማሁንዴ። ኢሬቻ ከክረምት ወደ ጸደይ ላሸጋገረ ፈጣሪ ምስጋና የሚቀርብበት ነው የሚለው ጋሮማ በአከባበሩ ላይ የሚደረጉ ምርቃቶችና የሚዜሙ ዜማዎች እርቅ፣ ይቅርታ፣ ፍቅርና ሰላምን እንደሚያንጸባርቁ ያስረዳል። መሬው የምስጋና ቀን ነው። ምስጋና ደግሞ ስታመሰግን በምዝጋና ውስጥ ጥላቻ የለም። በምዝጋና ውስጥ ክፋት የለም። እሬቻ ራሱ መገለጫው በአብዛኛው ዜማና ምርቃት ነው። በምርቃትም በዜማም የሚገለጸው የተለየ ሀሳብ ሳይሆን አንድ አይነት ሀሳብ ሆኖ ዞሮ ዞሮ ፍቅርን፣ እርቅን፣ ሰላምን መስበክ ነው። ምዝጋናን ማቅረብ ነው። ለምሳሌ አራሮ የሐራሪዮ አራርሳ ዋቀጃለታ ኑዋራረሚው ማለት ይህንን ሲተረጉመው እርቅን እግዚአብሔር አምላክ ወይ ደግሞ ዋቃ እርቅን ይወዳል፣ ሰላምን ይወዳልና ፍቅርና ሰላም እንሁን፣ ተንኮል ጥላቻን ከአእምሯችን አስወግድልን የሚል አይነት ስሜት ነው ያለው ማለት ነው። በኦሮሚያ ባህልና ቱሪዝም ቢሮ የባህል ባለሙያውና ተመራማሪው አቶ ስንታዩ ቶላ የኢሬቻ በዓል የኦሮሞ ብሔረሰብ ተወላጆችን ከሚያስተሳስሩ እሴቶች አንዱ መሆኑን ይገልጻሉ። እና ይህንን እሴት ኢትዮጵያዊነትን ለማጠናከር ማዋል ይቻላል የሚል እምነትም አላቸው። የሰላም፣ የፍቅር፣ የወንድማማችነት በዓል ነው። የኦሮሞ ሕዝብ አንድም ነው፣ ብዙም ነው። የተለያዩ ካልቸራል ዞኖች አሉት። ኦሮሞ ኢቱና ኡምባና ሐረርጌ ውስጥ ያለው እና ራያ አካባቢ ያለው ወይም ገምሴ አካባቢ ያለው ኦሮሞ የተለያየ ባህሎች አላቸው። ይሄን አንድ ላይ ያመጣ ነው የኦሮሞነት ማለትም ኦሮሞማ የተገነባበትን እሴቶች እንደ ሞዴልነት ወስደን ከሌላ ዓለም የምንዋሰው ነገር ሳይኖር አንዲት ኢትዮጵያን ኢትዮጵያዊነትን ለመገንባት ትልቅ ቫሊዩ አለው። ይሄ ግን ሊሰራበት ይገባል። ከክረምት ወደ ጸደይ ያሸጋገረ ፈጣሪ በሚመሰገንበት የኢሬቻ በዓል ቂምና ጥላቻን መተው፣ ይቅርታና እርቅን መስበክ ከእያንዳንዱ ተሳታፊ የሚጠበቅ ነው። እና በኢትዮጵያ የሚገጥሙ አስቸጋሪ ወቅቶችን በሰከነ መንገድ ለማለፍ በሚደረጉ ጥረቶች የዚህን የመሻገሪያ በዓል እሴቶች መተግበር እንደሚቻልም ተመላክቷል። የኢሬቻን አንዳንድ በተለይ ደግሞ ከእውነታው አንጻር አከባበሩ ምን ይመስላል የሚለውን ጉዳይ ነበረ ቀደም ሲል የቃኘ ነው። ኢሬቻ እንግዲህ በተለይ በነገው ዕለት ሲከበር በዋናነት ከክረምት ወደ በጋ እንኳን ማሸጋገርከን በሚል ለፈጣሪ ምስጋና ማቅረቢያ እንደሆነም ተደርጎ ነው የሚቆጠረው። ያው ማሪዮ ማሪዮ ይባላል እና ያሸጋገረንን አምላክ እንደማመስገን ወይም ደግሞ ዋቃን እንደማመስገን ነው የሚቆጠረው። ይህን ጉዳይ እንግዲህ በስፋት ልንመለከት እንግዳም እዚህ ስቱዲዮችን ጋብዘናል። እንግዲህ ቀደም ሲል በ2011 ዓ ም በቢሾፍቱ ሆራ አርሰዴ የተከበረውን የኢሬቻ በዓልን በማስመልከት የቀረበውን ዘገባ ነበረ። ከዛ የተወሰደው ምስል ነበር የተከታተል ነው። እንግዲህ በዚህ ዓመት ደግሞ ደማቅ በሆነ ስነ ስርዓት በጣም በርካቶች በተገኙበት በአዲስ አበባም በቢሾፍቱም በዓሉ በድምቀት ይከበራል። ለዚህ በርካታ ቅድመ ዝግጅት ስራዎችም ተሰርተዋል። ከዚህ ባለፈ እንግዲህ ቀደም ሲል ስናነሳ እንደነበረው የኢሬቻ በዓል ከፍተኛ የሆነ የቱሪዝም ፍሰትን በማሳለጥ በማህበረሰቦች መካከል ያለውን መስተጋብርን በማስ
በማስፋትና አንድነትን በማጠናከር በኩል የራሱ የሆነ አይነተኛ ሚና ያለውም ጭምር ነው። ከዚሁ ጋር ተያይዞ እንግዲህ በከተሞች በተለይ በአዲስ አበባ አካባቢ የሚደረገው አከባበር ደግሞ ኢኮኖሚያዊ ፋይዳውና ትስስሩም ከፍተኛ ነው። ከዚሁ ጉዳይ ጋር በተያያዘ ተጨማሪ ሀሳቦችን ማብራሪያዎችን እንዲሰጡን እንግዳ ጋብዘናል። እንግዳችን ዶክተር ጉቱ ቲሶ ናቸው። በኢሬቻ ኢኮኖሚያዊ ፋይዳ ላይ ጥናት አካሂደዋል። ስለመጡልን እናመሰግናለን። ስለጋበዛችሁ ምን እናመሰግናለን። እንኳን አደረሰው ታስቀድመን። እንኳን አብሮ አደረሰ። እስቲ ያው ከእርሶ ጋር ጥናት ጋር የሚገናኘውን ነገር እናስቀድምና በተለይ ኢኮኖሚያዊ ፋይዳው ላይ እርሶ ጥናት አድርገዋል። እስቲ ኢሬቻና ኢኮኖሚያዊ ፋይዳው ምን ይመስላል? ያው እንግዲህ እንደሚታወቀው በኢሬቻ በዓል ላይ የሚሳተፈው የሰው ብዛት ከኢሬቻ ጋር ተያይዞ ቀደም ብሎም ከዛ በኋላ ያሉትን እንቅስቃሴዎችን ስንመለከት ብዙ ምጣኔ ሀብታዊ ድርጊቶች የሚፈጸሙበት ነው። እንደ ምሳሌ እንኳን ለመውሰድ በዚህ ባሳለፍነው አንድ ሳምንት ውስጥ ትልቅ የባዛር ዝግጅት ነው የነበረው። ብዙ ሺህ ሰዎች ነው የተሳተፉበት። እንግዲህ እዛ ላይ ብዙ እቃዎች፣ ብዙ ንብረቶች ወይ ደግሞ የፋብሪካ ምርት የሚሆን በእጅ የሚሰሩት ነገሮች የሚነገዱበት ለልውውጥ የሚቀርቡበት ነው። ከዛ ጋርም ተያይዞ እንግዲህ ሌሎች ባለ ሀብቶችም ለወደፊቱ እንዴት አድርጎ እነዚህ ምርቶች የፋብሪካ ውጤት መሆን ይችላሉ፣ ወደ ኢንዱስትሪ እንዴት ሊሸጋገሩ ይችላሉ የሚሉ ነገሮች የታዩበት ሁኔታ ነው ያለው። እንግዲህ ከህዝቡ ስፋት ስንመለከተው፣ ከሚያስፈልጉት ነገሮች ስፋት ስንመለከተው በእጅ ብቻ ተሰርተው ለዚህ ሁሉ 100 ሚሊዮን ለሚሆን ሀገር ህዝብ ማቅረብ ከዚህ በኋላ እየከበደ ሊሄድ ይችላል ማለት ነው። ስለዚህ የምጣኔ ሀብት ሽግግሩም ተክለሰውነቱንም ከእጅ ስራ ወደ ማሽን ቤዝድ ወደ ሆነ ለማሸጋገር እንኳ ትልቅ አስተዋጽኦ ሊያደርግ ይችላል ነው። በሌላ በኩል ደግሞ እንግዲህ በዚህ ለምሳሌ በሆረ ፍንፍኔ ላይ በሚከበረው 10 ሚሊዮን ኢትዮጵያዊ ይገኛል ተብሎ ነው የሚጠበቀው። እነዚህ 10 ሚሊዮን ሰዎች የሚመጡት ጫፍ ከትግራይ እስከ ታች እስከ ቦረና ድረስ ከጉጂ ድረስ የሚመጡ ናቸው። ከምስራቅ ከሶማሊ እስከ ምዕራብ ቤኒሻንጉል ገምቢላ ድረስ የሚመጡ ናቸው። እንግዲህ እነዚህ ሰዎች ከቤታቸው ከተሰነሱበት ጊዜ ጀምሮ ፍንፍኔ ደርሶ አክብረው ቆይቶ እስከሚመለሱ ድረስ ትልቅ የምጣኔ ሀብት ትራንዛክሽን ነው የሚፈጸመው። እነዚህ ሰዎች መጓጓዣን ይጠቀማሉ። እነዚህ ሰዎች በሚመጡበት ጎዳና ሁሉ ላይ የሚበላ የሚጠጣ የሚታደርበት አለ። ፍንፍኔም ከተገባ በኋላ እነዚህ ሰዎች ማደሪያ ያስፈልጋቸዋል፣ ምግብ ያስፈልጋቸዋል። ባህላዊ የሚገዙ የሚሸጡ ብዙ ነገሮች አሉ። ስለዚህ እነዚህ 10 ሚሊዮን እንኳ ትተን 6 ሚሊዮን ቢገኝ እነዚህ 6 ሚሊዮን ኢትዮጵያዊ ከተነሱበት ጀምሮ ተመልሶ ወደ ሀገራቸው እስከሚመለሱ ድረስ 3000 ኢትዮጵያ ብር ብቻ እንኳን ቢያጠፉ ከሚገዙት ልብስ ጨምሮ ከሚጠቀሙት ለቤታቸው ድረስ ለሚጠቀሙት ጨምሮ ብንወስድ 6 ሚሊዮን ሲባዛ በ3000 ኢትዮጵያ ብር 18 ቢሊዮን የኢትዮጵያ ብርን ትራንዛክት ማድረግ ይቻላል ማለት ነው። ይሄ በጣም ኮንሰርቫቲቭ ኤስቲሜሽን ነው። ምክንያቱም አንድ ሰው ከትግራይ ተነስቶ ሆረ ፍንፍኔ ድረስ መጥቶ 2-3 ቀን አድሮ ለትራንስፖርት ማውጥቶ ለሆቴል ማውጥቶ ለመዝናኛ ማውጥቶ ባህላዊ ለሚፈልጋቸው ነገር አውጥቶ በ3000 ብር ብቻ መስተናገድ ይችላል ብሎ ማሰብ ሊያስቸግር ይችላል። ስለዚህ ኮንሰርቫቲቭሊ እንኳን ብናስብ ወደ 12000 ቢሆንስ 12 ቢሊዮን ይሄን 2 ቢሊዮን 12 ቢሊዮን የኢትዮጵያን ብር ለማን ይጠቀሙታል ነው የሚሸጠው፣ ትራንስፖርቱ፣ ባለ ሆቴሉ፣ ባለ መኝታው፣ ውሃ የሚሸጠው፣ ቆሎ የሚሸጠው፣ መንገድ የሚያሳዩ። ስለዚህ ሁሉንም የህብረተሰቡን ክፍል ሊደርስ የሚችል ነው ማለት ነው። ስለዚህ ይሄ ከበዓሉ ቆይታ ጋር ብቻ የተገናኙ ቢዝነስ ትራንዛክሽኖች ናቸው ማለት ነው። በሌላ አንጻር እንግዲህ ሌላ ምን አስተዋጽኦ ሊያደርግ ይችላል የሚለው ቅድምም ስንመለከት እንደነበረ ከቱሪዝም ጋር የተገናኘ ነገር ነው። የሆረ ፍንፍኔን እንኳ ብቻ ብናስብ ስንት ሰው ከውጭ ሀገር እንዲመጣ ማድረግ እንችላለን ነው። ምናልባት የዘንድሮው የተወሰነው ቅርብ ጊዜ ስለሆነ ምናልባት በውጭ ሀገር የሚኖሩትን ኢትዮጵያውያንን ወደ ሀገር ቤት ለማምጣት ቀላል ላይሆን ይችላል። በዚህ 2-3 ወር ውስጥ እንደመወሰነው መጠን እስቲ 500 ሺህ ኢትዮጵያዊ ለዚህ ባህል ብሎ ከአውስትራሊያም ከኤዥያም ከአሜሪካም ከተለያዩ አፍሪካ ሀገሮች ማምጣት ከቻለን እያንዳንዱ ኢትዮጵያዊ ከዛ ተነስቶ እዚህ ደርሶ ቤተሰቡን አግኝቶ በዓሉን አክብሮ እስከሚመለስ ድረስ ትልቅ ኢንቨስትመንት፣ ትልቅ የገንዘብ ልውውጥ የሚሆን ነገሮችን ይዞ ነው የሚመጣው። 3000 ዶላር ብቻ ቢያወጣ ኢትዮጵያ አየር መንገድ ከአውስትራሊያ ተነስቶ እዚህ ለመድረስ ስንት እንደሆነ ሁላችንም የምናውቀው ነገር ነው። ከአሜሪካ ከአውሮፓ ተነስቶ ከቅርብ ጎረቤት ሀገር አፍሪካ እንኳ ተነስቶ ማለት ነው። ስለዚህ በትንሹ 2 ቢሊዮን 1.5 ቢሊዮን የአሜሪካን ዶላር ትራንዛክት ማድረግ ይቻላል በ500
ኢትዮጵያውያንስ ብቻ ማለት ነው። ይሄ በጣም አነስ ያለ ቁጥር ነው። ቱሪዝምነቱን ካሳደገን ፕሮሞሽኑ በትልቁ ከተሰራ ብዙ የዓለማችን ሀገራት የሚያደንቁት አድርገን መቅረብ ከቻለን ብዙ ሚሊዮን ኢትዮጵያውያን ቀርቶ ሌሎችን ማምጣት ይችላል ማለት ነው። ያ ስናደርግ ትልቅ የቱሪዝም መስህብ በአዲስ አበባ ሴንትሮ ብቻ ላይ ማድረግ ይችላል ነው። ይሄ የቱሪዝም መስህብነቱን ሰፋ አድርገን ደግሞ መውሰድ እንችላለን። ለምንድን ነው እዚህ ፍንፍኔ ሆራ ፍንፍኔ ብቻ የምናስበው? ሰሜኑን የሀገራችንን ክፍል ብንወስድ ኦሮሞ በሰሜኑ ኢትዮጵያ ክፍል ይኖራል፣ አፋር አለ፣ ትግራይ አለ፣ አማራ ክልል አለ። እነዚህን ሊያስተሳስር የሚችል ትልቅ የቱሪዝም የእሬቻ ፍሮንቲየር ክሬት ማድረግ ይቻላል። ለምሳሌ ራያ ላይ ብናከብር፣ ትግራይ ላይ ብናከብር፣ ወይ ደግሞ ከሚሴ ላይ ብናከብር ከአፋር ከትግራይ ከአማራ ከኦሮሚያ ብዙ ሰዎችን ሊያሰባስብ የሚችል ነገር ይሆናል ማለት ነው። በእነዚህ እሬቻ በዓል ላይ ዝም ብሎ አመስግኖ መሄድ ብቻ አይደለም፣ ዝም ብሎ ጸሎት አድርሶ መሄድ ብቻ አይደለም፣ ትልቅ የባህል ፌስቲቫል ማድረግ ይቻላል ነው። ከትግራይ ክልል የሚመጡ ነገሮች አሉ፣ ከአማራ ክልል፣ ከአፋር፣ ከኦሮሚያ የሚሄዱ ነገሮች አሉ። እነዚህን ለቱሪዝም ያሉንን እሴቶቻችንን በዚሁ አጋጣሚ ለዓለም የምናሳይበት ይሆናል ነው። ይሄ ብቻ አይደለም፣ አንድ የሰሜኑን የእሬቻ ፍሮንቲር ለማክበር የሚመጣ ኢትዮጵያዊ እሬቻ በዓል ጋር ብቻ ደርሶ አይደል የሚመለሰው። አፋር ሄዶ እነዚህ የሉሲን መገኛ ቦታዎችን መጎብኘት ይችላል። በዚሁ አጋጣሚ ትግራይ ክልል ሄዶ አክሱም ድረስ ሄዶ ሊጎብኝ ይችላል። እዚህ ወደ ላሊበላ መጥቶ እነዚህን ውቅር አብያተ ክርስቲያናትን ሁሉ አይቶ እሬቻውንም አክብሮ መመለስ ይችላል። ስለዚህ ከቱሪዝም መስህብነቱም አልፎ በሰሜኑ ክፍል የሚገኙ ኢትዮጵያውያንን ለማስተሳሰር ትልቅ አዎንታዊ ተጽዕኖ መፍጠር የሚችል ነው ማለት ይቻላል። እንደዚሁም በምስራቅ በኩልም እንዲሁ ማሰብ እንችላለን፣ በደቡብም በምዕራብም እንዲሁ ማሰብ ይቻላል የሚለው ነው ከቱሪዝም አንጻር። አዎ፣ የማህበራዊ መስተጋብሩ ከፍ ያለ እንደሚሆን ይታወቃል። ምክንያቱም በጣም በርካታ የህብረተሰብ ክፍሎች ከተለያዩ አካባቢዎች ላይ በአንድ መድረክ የሚገናኙበትም ጭምር ነው። በርካታ የሆነ የባህል ልውውጥ የሚደረግበት ማህበራዊና ኢኮኖሚያዊ ትስስሩን በዚሁ ልክ ጠንካራ የሚሆንበት ነው የሚሆነው። የኢሬቻን እንደው እናንሳና መለስ ብለን በደንብ እንደው በዝርዝር ለማንሳት ኢሬቻ ቱሉ፣ ኢሬቻ መልካ በሚል በሁለት ጊዜ በአመት ውስጥ እንደሚከበር ይነገራል። እና እንደው በዓላቱ እንዴት ነው የሚከበሩት? አጠቃላይ እነዚህ በተለይ አደባባይ በዓላት በሚከበሩበት ጊዜ ሀገራዊ ትስስርን ከማጠናከል አኳያ የሚኖራቸው ፋይዳ ምንድን ነው የሚሆነው? በጣም ጥሩ ነው። በመልካና በጋራ የሚከበረውን ኢሬቻን ከማንሳታችን በፊት ታሪካዊ አመጣጡን አንድ ነገር ማንሳት እፈልጋለሁኝ። ጥናቶች እንደሚያሳዩት የኢሬቻ በዓል መከበር የጀመረው የዛሬ 12000 ዓመታት በፊት ነው። የሚከበር የነበረው በአባይ ወንዝ ላይ ነው። ይህን ስንመለከት የዚህ ጎሳ የዚህ ጎራ ብቻ ሳይሆን አባይ አካባቢ እነማን ናቸው ዛሬ እየኖሩ ያሉት? ስለዚህ የመላ ኢትዮጵያዊ ብለን መውሰድ የምንችል ትልቅ ትስስርን ሊፈጥር የሚችል ነገር ነው ማለት ነው። ስለዚህ እነዚህ በኦሮሞ ባህል እንግዲህ በኦሮሞ ባህል ሁለት ጊዜ ነው የሚከበረው በአመት። አንዱ መልካ ነው፣ ወደ ወንዝ ተወርዶ የሚደረግ አሁን በሆረ ፍንፍኔና በሆራ አርሰድ የሚደረገው ነው። ምንድን ነው የሚደረገው ስንሄን ነው ኦሮሞ ምንድን ነው የሚለው? ይህን ጨለማውን የክረም ዘመን መልካም ዝናብ ሰጥተህን ለከብቶቻችን የሚሆን ግጦሽ አግኝተን መልካም ምድራችን ለምልሞ አሁን ደግሞ ወደ ብራው ወደ ጸዳዩ ስላመጣን እናመሰግናለን ነው። በዚህ አጋጣሚ መናገር የሚፈልገው ነገር ምንድን ነው? ኦሮሞ ስለ ሀይቁ አይደል የሚያወራው፣ ስለ ወንዙ አይደል የሚያወራው፣ ስለዚህ ወንዝ ነው ፈጣሪን የሚያከብረውም የሚጸልየው። አንዳንድ ሚስኮንሰፕሽኖች አሉ ከዚህ ጋር ተያይዞ ከሃይማኖትነት ከምስጋናውን ፕሮግራም ጋር ተያይዞ የሚነሳ ነገር አለ እና ወንዙን ተራራውን ሸንተረሩን እንደ ማምለክ እንደ ማመስገን ነገር ተብሎ የሚወሰድበታል። በምንም መልኩ ኦሮሞ ተራራንም ወንዝንም አምልኮም አያቅም አያደርግምም። ነገር ግን ኦሮሞ ፈጣሪን የሚያመሰግነው በፈጣሪ የእጁ ስራ ነው። ስለዚህ ነው እንግዲህ ይህን ክረምትን ያሳለፍከን ትልቅ የክረምት እንግዲህ እንደ ዘንድሮ እንደ አሁን ባለንበት ጊዜ አይደለም ማሰብ ያለብን። የዱሮ ክረምቶች በጣም ከባድ ዝናብ በእኛ ዕድሜ እንኳ አይተናል፣ የዝናቡ እንዴት እየቀነሰ እንደመጣና እርጥበቱ እንዴት እየቀነሰ እንደመጣ። የትልቅ እርጥበት፣ የጭቃ፣ የጨለማ፣ ጉም እነዚህ ነገሮች ሁሉ የነበሩበትና ከዚህ ነው እንግዲህ ወደ ጸደይ ሲወጣ ፈካ ወዳለው ወደ በራው ስለ ወጣን እናመሰግናለን የሚለው ነው።
እሱ ብቻ አመስግኖ ብቻ መሄድ ብቻ አይደለም ጻሎት ደግሞ አለ ይጸልያል ደግሞ ለሚቀጥለው ፌዝ ምን ተብሎ ነው የሚጸልየው ከፊል ለፊታችን ያለው ሰብላችን ምን ሰበስብመት መልካም እንዲሆን ሀገር ሰላም እንዲሆን ፍቅር እንዲወርድ ከሁሉም ይልቅ በመንግስትና በህዝብ መካከል ያለው መስተጋብር የተሻለ እንዲሆን ብሎ ነው በየትኛውም ያባገዳ ምርቃት ላይ በመንግስትና በህዝብ መካከል ያለው መስተጋብር ጻይቃር ነው ስለዚህ ለሚቀጥሉት አመታት ደግሞ ይጸልያል ማለት ነው ይሄ የክረምቱን ዝንወስድ ነው ሌላው የተራራውን ደሞ የጋራውን ወስደ ለተመለከተ እንደሆነ ይሄ ደሞ የበጋው ጊዜ ደርሶ የሚቀጥለው ክረምት ከመሄዳችን በፊት እንግዲህ ጻሃማ ሲዝን ነው ብዙ ደስታ ብዙ ፌሽታ የነበረበት ነውና ወደሚቀጥለው ሲዝን ደሞ ልንሸጋገር ነው ስለዚህ ደሞ ምን ያደርጋል ወሮሞ ወደ ተራራ ላይ ወጣና ስለሚቀጥለው ስላሳለፈው ያመሰግናል ስለሚቀጥለው ሲዝን ስለሚቀጥለው የግብርና ወቅት ደግሞ ፈጣሪውን ይለምናል እና እንዲ ነው እንግዲህ የተባለ የተዋረደ ወደኛ የደረሰው የሚለው ነው ከዚህ ጋር ተያይዞ ከሃይማኖታዊ በዓልነቱ ባለፈ በርካታ ባህላዊ ትውፊቶችንም የያዘ ነውና ሀገር አቀፍ ገጽታን እንስጠው ካለን በተለይ ደግሞ በቱሪዝም ዘርፉም ትልቅ ድጋፍ ሊያደርግ የሚችል ማህበረሰባችንን በማስተሳሰርም የራሱን ፋይዳ ሊወጣ ይችላል ካለን በአጠቃላይ ኢትዮጵያ ውስጥ በተለይ ግንዛቤ በማስጨበጥ ወይም ደግሞ ባህሉን በማስተዋወቅ ረገድስ ምን መሰራት አለበት በዚህ በኩል ትልቅ ስራ ነው የሚጠበቀው የሚገርመው ነገር በኢትዮጵያ ውስጥ ምን እንመለከተው በተለይ ከቅርብ ጊዜ ወዲህ የተመለከተን ይበልጥ ነገር ምንድነው የሆነ ሀገራዊ እሴት መሆን የሚችለው ነገር የኔ ነው ያንተ ነው ያንቺ አይደለም የሚባልበት ድረስ ላይ ድረስ ነው እያንዳንዱ የኢትዮጵያ ብሔር ብሔረሰብ ለዚህ ሀገር አስተዋጽኦ ያደረገው ነገር አለ አስተዋጽኦ ሲያደርግ ለራሱ ብቻ አይደለም ለመላው ኢትዮጵያ ነው ለምሳሌ ይሄን የኢሬቻ ባህልን በአለማችን ላይ ግንባር ቀደሙ የምዝጋና ፕሮግራም ነው the oldest african thanksgiving ነው ምን ማለት ነው ኢትዮጵያ ለዓለማችን ያበረከተችው የምስጋና ፕሮግራም ነው በየትኛውም ሀገር በየትኛውም ዓለም ማናገኘው ማለት ነው ይሄ የጥቁሮች የምስጋና ፕሮግራም ነውና እንደ ጥቁር አፍሪካን የአፍሪካውያን እሴት ነው ይሄ ስለዚህ ምን ለማለት ፈልጌ ነው ይሄን ሬጃ የሁሉም ኢትዮጵያዊ ብሎም የሁሉም አፍሪካዊ ነውና ይሄ እንዲሆን ብዙ ስራ ነው የሚጠበቅብን የማስተዋወቁ አያቹ አንዳንድ ጊዜ መልካም ነገር ለሁላችን ይዞ የሚመጣው ነገር እንደ ትሬት ማለት ነገር ነው ያ ላይ የግንዛቤ እስራዎችን በሁሉም ህዝብ ዘንድ ትልቅ መረዳትን እንዲረዱ ማድረግ ትልቅ ስራ ነው የሚጠበቅብን ለምሳሌ ባለፈው ሳምንት ሐዋሳ ላይ ተከብሯል የሲዳማ ህዝብ ከኢሬቻ ጋር ተሰስራለው ረጅም ዘመን የሀዲያ ህዝብ ከኢሬቻ ጋር ለብዙ ዘመን ተሰሰራለው የጉራጌ ህዝብ ከገዳ ስርዓት ጋር የረጅም ተሰሰራለው የአማራም የትግሬም እንደዚህ ነው ተሰስር የለለን አድርጎ መወሰድ የለበትም እና የጋራችን መሆኑን አዌርነስ ክሬት የምናደርግበት ህዝቡ አሃ ይሄ ለካይኔ ሴት ነው እንዴት አድርጌ ነው ማጎለብቱ እንዴት አድርጌ ነው የባህላዊነቱንም ማህበራዊንም የምጣኔ ሀብት መጠቀሚያ እንዴት አድርጌ ማድረግ ይችላል የሚሉና ትልቅ ስራ ነው የሚጠብቀን እንግዲህ ከጎረቤት ሀገሮቻችን ጋር ወስደን ራሳችንን ያወዳደረን እንደሆነ በቱሪዝም በእነዚህ ነገሮችን በማጎልበት በማስተዋወቅ ፕሮሞት በማድረግ ብዙ የለበኛ ሀገርና የሌሎች ሀገር ስትሄዱ ትንሽ ባህላዊ ሴትን ያላቸው ገስፎ ነው የሚታየው በቃ በአለም ደረጃ ላይ ትልቅ እስከሚባል ድረስ ነው የሚደርሰውና እኛ ደግሞ እንደዚህ አይነት ትላልቅ የኢትዮጵያንስ እሴት የሆኑት ነገሮች ላይ ትልቅ ስራ ነው የሚጠብቀን ከሰራን ለሁሉም ኢትዮጵያዊ ትልቅ ጥቅም ሊዞ ሊመጣ የሚችል ነገር ማድረግ ይችላል የሚለው ነው አው እንግዲህ የገዳ ስርዓት በማይዳሰሱ ወካይ ባህላዊ ቅርሶች መዝገብ ወይም የሪፕሬዘንቲቲቭ ሊስት ኦፍ ኢንተንጂብል ካልቸራል ሂዩማኒቲ ዘርፍ ላይ ያው ተመዝግቧልና እንደዚህ በተለይ የኢሬቻ ባልን የመሳሰሉ የገዳ ስርዓት እሴቶች ደግሞ ተጠናክረው በእንደዚህ አይነት ጠንካራ መንገድ ወይም ደግሞ በደማቅ ሁኔታ መከበራቸው በጣም በርካቶች በአንድ መድረክ እንዲገናኙ ያደርጋል ከዚህ ባለፈ እንግዲህ የሚኖረው ትስስር ሰፊ ነው ቀደም ሲል እንዳነሳ ነውና በተለይ እንደዚህ አይነት ባላት በድምቀት ሲከበሩ ለቱሪዝም ዘርፉ የሚኖራቸው አጠቃላይ አስተዋጽኦ ምን ይመስላል የባሉ ቅድመ ዝግጅት ላይ ምን እንደገኘውና ባሉስ በምን መልኩ ተከብሮ ሊጠናቀቅ ይገባዋል የሚለውን ጉዳይ እስኪ እንደው ይሄ በጣም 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 ወሳኝ ሐሳብን ያነሳው ይሄ በአላይ ብዙ ሰው ነው የሚመጣው ብዙ ኢትዮጵያዊ ነው የሚመጣው የሚመጣውም ደግሞ ከአንድ አካባቢ ብቻ ሳይሆን ከተለያየ የኢትዮጵያ ክፍል ነው የሚመጣው ስለሆነ ይሄ በአል ባይ ኮንሰፕቱም ራሱ ኢሬቻ የሰላም ነው
ሲጀመር ቀድም አባይ ወንዝ ላይ ተጀመረ ያልኩን በርቅ ነው የተጀመረው ሁለት በተገዳደሉ ወንድሞች መካከል በተደረገው በነሱ መካከል እርቅ በማውረድ በተደረገ ነው በየአመቱ እየተከበረ ላይጣሉ ላይጋጩ ሁለተኛ ተብሎ ነው የተጀመረው ስለዚህ የሰላም ነው ማለት ነው የአንድነት ምልክት ነው ተከፍሎ የነበረው ቤተሰብ በማስታረቅ የተጀመረ ኢቨንት ነው ስለሆነም የአንድነት ይመፍጠር ነው ስለዚህ አሁን በመናከብሩ በተለይ በአዲስ አበባ ላይ በሚከበረው ላይ በአዲስ አበባ ውስጥ የሚኖሩ ሁሉም ኢትዮጵያዊ በትልቅ አላፊነት ነው ይሄን መጠበቅ ያለበት በትልቅ ሁለተኛ ደግሞ እኛ እዚህ አዲስ አበባ የምንኖረው የኛን የእንግዳ ተቀባይነትን ባህልን ከየትኛውም የኢትዮጵያ ክፍል ለመጡት ማሳየት መቻል አለበት 6 ሚሊዮን ሰው ሲመጣ የት ነው የሚተኛው ምንድነው የሚበላው መንገዱ ይጣበባል ጎዳናዎች ሁሉ ሊጨናነቁ ይችላሉ ምግብ ቤት አልጋ ብዙ ነገሮች ሊያስቸግሩ ይችላሉ የሚበላ ነገሮች ሁሉ ሊከሰቱ የሚችሉበት ሁኔታ ሊፈጠር ይችላል ስለሆነ አንደኛ በዚህ ዘርፍ ሙያ የተዘጋጁት ለነሱም የሚጣኔ ሀብት አጋጣሚ ስለሆነ ትልቅ ዝግጅት ማድረግ መቻል አለባቸው ሁለተኛ አብዛኞቹ የሚመጡት ሰዎች እጃቸው ላይ ሳንቲም ማይኖር ሰው ሊኖር ይችላል ይሆናል ይሄን ደግሞ ረድተን አግዘን በአሉን በሰላም አክብሮ እንዲመለሱ ማድረግ መቻል አለብን ነው በዚህ ላይ የሁሉም ኢትዮጵያዊ ባህል የሚንጸባረቅበት ማድረግ መቻል አለብን ያ ሲሆን ነው ይሄ ኢትዮጵያን የሚያሳይ ነው የኛ የሁላችንም ገጽታ ነው ማለት የሚቻለው የሁላችንም አስተዋጽኦና ተሳትፎ ስለሆነበት ነው ስለዚህ ሁሉም ኢትዮጵያዊ በተለይም በአዲስ አበባና አካባቢያ የሚኖሩት ህዝብ በንቃት ዝግጅት ማድረግ አለባቸው ህዝቡ መቀበል አለባቸው ከህዝቡ ጋር ሰለብሬት ማድረግ አለባቸው ወደ መጡበት በሰላም እንዲመለሱም ደግሞ ሽኝት ማድረግ መቻል አለባቸው ነው ያ ሲሆን ትስስራችን ይጨምራል ከትግራይ የመጣ አዲስ አበባ ላይ ያለው ፍቅሩ ከሶማሌ ከወለጋ የመጣ አዲስ አበባ ላይ ያለው ፍቅሩ እየጨመረ ይሄዳል የሚለው ነው መልካም በጣም አድርገን እናመሰግናለን ዶክተር ጉቱ ቴሶ ስለነበረን ቆይታ መልካም ቀን ይሁንልዎት እናንተንም አመሰግናለሁ መልካም ቀን ይሁንልዎት